ዶክተር ታፈረ ጌታቸው ይባላል። የሰሜን ምጫ ወረዳ ፖሊስ ጽሕፈት ቤት ኃላፊ ነኝ። የኮሚኒቲ ፖሊሲንግ ንቅናቄ ዋና አላማው ህብረተሰቡን በጸጥታ ስራ ላይ በንቅናቄ ማሳተፍ ነው። ህብረተሰቡም ቀበሌው ላይ ያሉ በጸጥታው ዙሪያ ላይ የሰራቸውን ስራ አውጥቶ የሚናገሩበት፣ ሀሳቡ የሚገልጽበት፣ ቀጣይ ስለ ጸጥታው ስለ ወንጀል መከላከል ስራ የሚሰሩ ስራዎች ካሉ እነሱን የሚያሳውቁበትና ቀጣይ ተባብረው አንድ ሆነው ቀበሌያቸው ላይ ያሉ የጸጥታ ችግሮችን ተቀናጅተው መስራት የሚችሉበትና ውጤት ማምጣት የሚችሉበትን መንገድ የሚገልጹበት ነው የመድረኩ ዋና ዓላማ። እኛም በዚሁ አጋጣሚ ህብረተሰቡ በንቅናቄ ወጥቶ በተገኘበት ተገኝተን የህብረተሰቡን አጠቃላይ የስራ እንቅስቃሴ ተገንዝበን ተረድተን ቀጣይ ወስደን እዚህ ቀበሌ ላይ ምን መስራት መቻል አለብን ብለን አቅደን እንድንመጣ ግብዓት ምን ወስድበት ነው። ስለዚህ በአጠቃላይ ያለመው ቀበሌው ላይ ያሉ የኮሚኒቲ ፖሊሲንግ አደረጃጀቶችና የጸጥታ ስራዎችን ያሉበትን እንቅስቃሴ አውቀን ለቀጣይ ደግሞ መጠናከር ያለባቸው ተጠናክረው እንዲቀጥሉ፣ የጎደሉት ደግሞ ጎደሏቸው እንዲሞላ የምናደርግበት ቀን ነው ቀኑ። ይህንንም እዚህ ቀበሌ ላይ እንግዲህ እንዳያችሁት ሰፊ ህብረተሰብ የተገኘበት ያውም ዛሬ ቅዳሜ ነው ቀኑ። ገበያውን ትቶ ማህበረሰቡ ግን ለጸጥታ ስራው ቅድሚያ ሰጥቶ እዚህ ላይ ተገኝቶ ውይይት እየተካሄደ ያለበት ሁኔታ ነው እያለው። ይህንን ብዬ ምናልባት ቀጣይ ይህንን የኮሚኒቲ ፖሊሲንግ የንቅናቄ በዓል ወደ ሌሎች ቀበሌዎች ለማዳረስ አቅደን ስራ እየሰራና ያለ ነው። በተቻለን አቅም እስከ ታህሳስ 15 38 ቀበሌ ላይ እንደርሳለን ብለን አቅደን ስራ እየሰራን ነው። ለምሳሌ ያክል በ19 አሁን ሁለት ቀበሌዎች ላይ ያሉ ይህ አይነት ፕሮግራም የሚኒ ካቢኔው የፖለቲካ አመራሩ ተከፋፍሎ መድረኮችን ይመራል። በ29 ሌላ አንድ ቀበሌ ላይ ያለን እንዲሁ እያለ ሁሉም ቀበሌዎች ላይ እስከ ታህሳስ 15 ጊዜያችን አጣብን ስራዎችን እንሰራለን፣ ተደራሽ እናደርጋለን ብለን ነው ስራ እየሰራን ያለነው።